በስማአ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በስማአ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በስማ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን ክርስቶስ ተንሰአ ሙታን በአብይ ሀይሉ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዜስኮነ ፍሳው ሰላም በመሏ ለምትገኝ ኦርቶዶክሳውያን እነት አባቶች የት ወንድሞቼ እንደምን አደራችሁ? እንደምን አላችሁ ቆያችሁ አሚን የአባቶቻችን አምላክ ስሙ ዛሬም ዘውትርም የተመሰገነ የከበረ ይሁን ዛሬ ይህን ሪከርድ እያደረግኩ ያለሁት ቅዳሜ ለሊት አርብ ለቅዳሜ ለሊት ነው ስለዚህ ዛሬ ቅዳሜ ማታ አስራ ሁለት ሰዓት ተኩል ላይ የዙር ዙር ኪዳነ ምረት ወአቡነ አስራ ተወልድ አንድነት ገዳም አበብኔቱ ከባህርዳር ነው ያሉት አሁን እዛ ይህን ገርል የማስተባበር ፕሮጀክት የሚደግፈን ና እዛ የሚያስተባብርልን ወንድማችን እሱ ይዟቸው በአየር ይመጣል የአየር ትኬት ራሱ ቆርጦ ነው ይዟቸው የሚመጣው በራሱ ወጪ ነው እግዚአብሔር ይስጥልን ስለዚህ እሳቸው ይመጣሉ ዛሬ አስራ ሁለት ሰዓት ተኩል እዚህ አዲስ አበባ ይገባሉ አባታችን እንግዲህ እንደነገሩኝ ከሆነ ከገዳ ሞት አሁን ግዴታ ይህን ገርል ለመረከብ ነው የሚመጡት ባለፈው አርብ ባለፈው ሳምንት አርብ ነበር ይወጣል ብዬ ያልኳችሁ እሳቸው ያው የሚመጡበት ቀን ማመቻቸት ስለነበረብን የዘገየው ለዚህም እንደ ይቅርታ ጠይቃለሁ በራሴ ስለዘገየንባችሁ ማለት ነው ስለዚህ ዛሬ ቅዳሜ ማታ ሶስት ሰዓት እግዚአብሔር ከፈቀደ አባታችንን ከቻልን እንደዚ ዩቲብ ቻናሉ ላይ አባታችንን ላይቭ ለማስገባት ወይም የቀጥታ ስርጭት ለማካሄድ አስብ ያለው ስለዚህ በቀጥታ አባታችንን ማግኘት ትችላላችሁ ከገዳሙ ወጥተው አለቁ ለመጀመሪያ ጊዜ ነው አሁን ወጥተው ወደዚህ ወደ አዲስ አበባ የሚመጡት ና ከ 1 ራ ተኩል በረራ አድርገው እዚህ አስራ ራ ተኩል ላይ ይደርሳሉ እንግዲህ 3 ሰዓት ጀምሮ በቀጥታ ስርጭት ይህንን ገርል በማሳተም እዚህ ገርል ስራ ላይ የተሳተፋችሁ እህት ወንድሞችን በመላው ዓለም የምትገኙ ኦርቶዶክሳውያኑን በሙሉ ምስጋና ያቀርቡላችኋል ገሩን ወጪ ለማድረግ ወደ 285000 ብር አካባቢ ወጪ አድርገናል 3000 ኮፒ ነው ያሳተምንላችሁ ጻድቁ አባታችን አቡነ አስራ ተወልድ ይባላሉ አጽማቸው አሁንም ድረስ በቤተ መቅደስ ውስጥ በክብር ይገኛል ታቦት ሲወጣም የአሁኑ አላቅም እንጂ በቀደመው ጊዜ ታቦት ሲወጣ ሁሉ አጽማቸው አብሮ እየወጣ ህዝቡን እንደሚባርግ እና ይሄ ገዳም የሚገኘው በጎጃም በአዊ ዞን ዳንግላ ወረዳ ውስጥ ዙርዙር ኪዳነ ምረት ወአቡን ሐዋርያ ክርስቶስ አንድነት ገዳም ይሰኛል ገዳሙ የሚገኘው እንግዲህ በአዊ ዞን በዳንግላ ወረዳ ከዛ ነው የሚመጡት አባታችን አበምኔቱ እንግዲህ ዛሬ በቀጥታ ስለምናገኛቸው ያኔ ገርሉን በተመለከተ እንዴት ወደ እናንተ ጋር ማድረስ እንችላለን የሚለውም ባለፈው የተወሰነ መግቢያ የሚሆን ነገር ነገሪያቸው ነበር ይሄው ምንድን ነው በየ ለሌሎች ገዳማት እንደዚ ለነጋዴዎች ወስደውት ከሚጠቀሙበት እነሱ ማለት በውድ ነው የሚሸጡ ስለተጠቃሚው ጥሩ አይደለም ያው ግልጹን መነጋደር ስላለብን ከኛ ለምሳሌ በሁለት መቶ ብር ብናስረከባቸው እነሱ እስከ መቶ ብር እስከ መቶ ብር ይሸጡታል ገዳማቱ ግን አይደለም የሚጠቀሙት በዚህ መሀል ተጠቃሚውም ይጎዳል ለምሳሌ ከገዳሙ ሁለት መቶ ብር መግዛት እየተቻለ ከነጋዴዎች ሶስት መቶ ብር መግዛት ለተጠቃሚው ጉዳት ነው እና እንዴት ኔ ነገር የምናስተካክለው የገበያ ትስስር ለመፍጠር ባለፈው ሀሳብ አቅርቤላችሁ በጣም ተስማምታችሁበት እናንተም ሀሳቡ የመጣው አንድ በሀገር አሜሪካ የሚኖር አንድ ወንድማችን ነው እንደ ስፖንሰርሽፕ ሆናችሁ እናንተው ራሳችሁ ለገዳማት ለአብነት ትምህርት ቤት ለምትፈልጉት ለቤተሰብም ለመምህራንም ለሰንበት ትምህርት ቤት ቤተመጽሀፍት ገቢ ማድረግም ለማንኛውም ይቻላል እና ምንድን ነው ለምሳሌ አሁን አስር ገርል ለዚህ ጉባኤ ይሁንልን ብላችሁ የአስር ገርል መሸጫውን ዋጋ ማታ አባታችን ሲመጡ አብረን ከሳቸው ጋር መጀመሪያ ቁጭ ብለን ተወያይተን ነው ይህን ነገር ይፋ የምናደርግላችሁ በእርግጥ ውሳኔውም የነሱ ነው ገርሉ ስንት ይሸጥ የሚለው እነሱ ናቸው የሚወስኑት እኛ ሶስት ሺ ኮፒውን አሳትመናል ሶስት ሺ ኮፒውን ለአባታችን አስረክበን እሳቸው በሚወስኑት መሰረት ይሆናል በሀምሳ ብር ይሸጥላቸው ብሎ ካሉ በሀምሳ ብር የሚሽጡት እኛ ደስ ይለናል አይ ብር ነው የሚሸጠው ቅብለው እነሱ ከወሰኑም በአምስቶ ብር ይሸጡላቸው እነሱ ደስ ባላቸው መንገድ ያስኬዱታል። እኛ ዋጋው ላይ ጣልቃ አንገባ የእኛ ስራ አስተባብረን የህትመት ስራውን እንዲፋጠ አድርገን አስተባብረን እሱን ህትመቱን ከጨረስን በኋላ የህትመት ወጪ ሸፍነን አስተርጉመን አሳትመን የታተመውን ገርል መልሰን ለገዳማቱ ማስረከብ ነው ድካሙ በነገራችን ላይ ብዙ ነው እንዲነቀላል እንዳይመስላችሁ ከሰጡን ከሶስት ወር በላይ አልፎታል ገርሉን ከሰጡን ሲተረጎም ቢያንስ በትንሹ ወር ከ1ስ አምስት ቀንና ሁለት ወር ያህል ይፈጃል በትንሹ ከተተረጎመ በኋላ ፊደል ለቀማውን የምንሰራው እኛውነን ብራናውን ነው እኛም ከገዳም የምናመጣው እዚህ ከመጣንክና ከተተረጎመ በኋላ ደግሞ መግቢያ ያስፈልገዋል መቅድም ያስፈልገዋል ያንን የገሩ ላይ የታተመው ገር ላይ መግቢያውንና መቅድሙን የምናዘጋጀውም እኛው ስለዚህ ፊደል ለቀማው መግቢያና መቅድም ማዘጋጀቱ እንደገና ዲዛይን ኤፎር ላይ የተጻፈውን ወደ መጽሐፍ ሳይዝ ቀይሮ እሱን ዲዛይኑን ማስተካከልም ራሱን የቻለ አንድ ትልቅ ስራ ነው እነዚህ እነዚህ ነገሮች ጊዜ ስለፈጁ ነው እንጂ እነሱ ካስረከቡን ቆይተዋል ስለዚህ እሳቸው አባታችን መጥተው በሚወስኑት መሰረት ከእሳቸው ጋር ተነጋግረን ይፋ እናደርጋለን በአጭሩ ግን ያሰብ ነው እናንተ ለፈለጋችሁት ገዳም በእርግጥ ነግራችሁኛ ከዚህ በፊት የሚነገራችሁኛ ያላችሁ በግል እዛ ላይ ባለው ሀሳብ መሰረት አስጌድላችኋለሁ እስቲ በድጋሚ ግን አስታውሱኝ በየቀኑ ብዙ መልእክቶች ስለሚመጡልኝ አስታውሱኝ በድጋሚ ከዚህ ፊት ያናገራችሁኝ ሰዎች ሳምንት ያናገራችሁኝ ማለት ነው ሳምንት ስለሆነው ከዛ በኋላ አዳዲስ ሜሴጆች ብዙ ስለመጡ የቆየውን ለማግኘት ይቸገራለሁ እና ዲያቆን ዮርዳኖስንም እኔንም ማናገር ትችላላችሁ በዚህ ጉዳይ በግል በስልክም በመደወል እንደዚሁም በውስጥ ሜሴጅ ቴሌግራምም በሜሴንጀርም እየጻፋችሁ ሀሳባችሁ ልታጋሩን ትችላላችሁ እኛ ያስብ ነው ለምሳሌ አስር ገርል ለዚህ ገዳም ይሰጥልን ብላችሁ የዛን የአስር ገርል ዋጋ ለገዳሙ ስታስገቡ በገዳሙ አካውንት ይፋ እናደረግላችኋለን አካውንቱን በገዳሙ አካውንት ገቢ አድርጋችሁ ደረሰኙን ለእኛ ስትልኩልን እኛ ያንን አስር ገርል ለፈለጋችሁበት ገዳም ወይም ቤተክርስቲያን ወይንም አብነት ትምህርት ቤት ወይም ጉባኤ ቤት እናስገባላቸዋለን ወይም እንልቅላቸዋለን ክፍል ሀገርም ከሆነ ለምሳሌ ለግሸ ማርያም ደብር ሀያ ገር ልላኩልይ ብላችሁ ገቢ ያድርጋችሁ በገዳሙ አካውንት ለዚህ ገዳም በአካውንቱ ገቢ ያድርጋችሁ ስትነግሩን በዋጋው መሰረት የሀያ ገር ለግሸን ብላችሁ ስታስገቡ እኛ ሀያውን ወደ ግሸን እንልከዋለን ማለት ነው በዚህ አይነት መንገድ የገበያ ተስስር ፈጥረን ገዳማቱንም የተሻለ ተጠቃሚ ማድረግ እንችላለን ብለን እናስባለን ሌላ የታያችሁ መንገድ ካለ ደግሞ እናንተ ብትጠቁሙን በእናንተ ሀሳባችሁን አስተያየታችሁን በውስጥ መስመርም አድርሱን እዚሁ ለዛሬ እዚሁ ዩቲዩብ ላይ ያለውንም ኮሜንት አይዋለሁ ማለት ነው ሌላ ቀን ኮሜንት አላይም በእርግጥ ለዛሬ ግን እንደ አይነት ጉዳይ ሲኖሩ ኮሜንቶችን ስለማይ እዚሁ ላይ ብትጽፉልኝም አገኘዋለሁ አስተያየታችሁን እዚሁ ዩቲዩብ ላይ ስለዚህ ለፈለጋችሁት ለምሳሌ ለጎንደር ጉባኤ ቤት ለነ ሊቀሊቃውንት ስራ ለጉባኤ ቤት የሚሆን ሀያ ገር ሊሰጥልኝ ብላችሁ የሀያውን ገር ለምሳሌ ሁለት መቶ ብር ቢሆን እዚህ ገር ሁለት መቶ ብር ቢሆን ምሳሌ ነው ምላችሁ ሀያ ገር ሊቃውንት ዝራ ጉባኤ ቤት ይሁንልኝ ብላችሁ ብሰጡ አራት ሺ ብር ማስገባት አለባችሁ ለገዳሙ ስለዚህ ገዳሙ ላይ አራት ሺ ብር ደረሰኝ ስናገኝ እኛ ለሊቃሊቃውንት ጉባኤ ቤት ብለን ሀያ ገር ልንልካለን ማለት ነው ስለዚህ ለዲያቆን ዮርዳኖስ ዝክረ ቅዱሳን ጉባኤ ማድረግ ይቻላል ለነ ሊቀሊቃውን ትዝራ ጉባኤ ቤት ማድረግ ይቻላል ለነ አባ ገብረ ኪዳንም እንደዚሁ ልጆች አሏቸው የሚያስተምሯቸው እዚሁ አዲስ አበባም ለሰንበት ትምህርት ቤቶች ቤተ መጽሀፍት ያሉ ትልልቅ ቤተ መጽሀፍት ያሏቸው ሰንበት ትምህርት ቤቶች አሉ ለክፍል ሀገር ገዳማት ይቻላል ለአብነት ትምህርት ቤቶች ይቻላል ለጉባኤ ቤቶች ይቻላል ስለዚህ እናንተ ለምትፈልጉት ለቤተሰብ ይቻላል ለምሳሌ እዚህ ኢትዮጵያ ውስጥ ቤተሰብ ያላችሁ እህት ወንድሞች ያው በውጭ የምትኖሩ ማለት ነው ቤተሰብ አባላቶቻችሁ ለምሳሌ በርከት ቢሉ ወይ ሶስትም ቢሆን ይቻላል ለሶስት የቤተሰብ አባላት የሶስት ገርል ስጡልኝ ብላችሁ በአካውንት ብታስገቡኝ ያንን ሶስት ገርል ቤተሰባችሁ መቶ ቀኛ መረከብ ይችላል ለቤተሰብም ለዘመድ አዝማድም ወዳጅም ይቻላል እና በዚህ አይነት መንገድ የገበያ ትስስር ፈጥረን ገርሉን ያው ወደ ገዳም ይዘውት ቢሄዱ ለክብረ በአል ነው ሊሸጡት የሚችሉት ወይም ነጋዴዎች ሄደው አምጥተው ነጋዴዎች ይጠቀሙበታል ያ ገዳማቱን የተሻለ ተጠቃሚ አያደርጋቸውም በዚህ በኩል ብንሄድ ገዳሙ የተሻለ ተጠቃሚ ይሆናል ብለን ነው ያሰብ ነው በዚህ አይነት መንገድ ማታ እንግዲህ አባ ሲመጡ በይበልጥ በደንብ በዝርዝር እናወጋችኋለን እሳቸው በሚሉን ሀሳብ መሰረት እንሄዳለን እሳቸውን ቀጥታ ታገኟቸዋላችሁ ማታ መብራት እንደው እንዳሄድ ጸሎቴ ነው ለዛሬ ብዙ ጊዜ ይሄዳል ቅዳሜ እናውድና ምናልባት መብራት ከሄደና በመጣበት ሰአት ሊሆን ይችላል አራት ሰአትም ሊሆን ይችላል ላይ በምንገባው ካለ መብራቱ ካለ ቀጥታ ልክ ሶስት ሰዓት ላይ እንጀምራለን ልክ ሶስት ሰዓት ላይ እንገናኛለን ያኔ እንግዲህ ሁሉን ነገር በዝርዝር እናየዋለን ወንድማችን ዲያቆን ዮርዳኖስንም ከጎንደር ለማስገባት እንሞክራለን ትንሽ የጤና ሁኔታ የተስተካከለ ከሆነ እና ማውራት የሚችልበት አጋጣሚ ካለ እሱንም እናስገባለን ስለዚህ ምሽት ሶስት ሰዓት ላይ ቀጠሮ ይኖረናል ማለት ነው በቀጥታ ወደ እለቱ ገጸ ንባባት ነው የሚሄደው ረዴት እግዚአብሔር ከሁላችን ጋር ይሁን